ላነሳ ነው ጨምርብታለሁ የምትለው ነገር ካለ በዛው የመጨረሻ እድል ለአንተም ልስጠው። አቶ ዳንኤል አይሰማም? አቶ ዳንኤል ያ አሳቤን ጨርሻለሁ። አመሰግናለሁ። እንግዲህ ኤፕሪ ማለት የሚደረገውን እንቅስቃሴ የሚደግፍ አንድ ተቋም ነው። የተለያዩም ደግሞ የሚደረጉ ነገሮች ላይ የራሱን አቋም በየጊዜው እያወጣ እንደሆነ እንግዲህ በማህበራዊ ሚዲያዎች እንዲሁም ደግሞ በተለያዩ ሚዲያዎችም ሀሳብ እየሰጠን ያለንበት ሁኔታ ነው ያለው እና አመሰግናለሁ። እናመሰግናለን። በመሀል ሚዩት ሆኖ ነው ያልተሰማመን። ወደ አቶ ዳንኤል ልምጣ። ይሰማል አቶ ዳንኤል? አዎ ይሰማል። ያ በእኛ በኩል የነበረን ጥያቄ ጨርሰናል እና ይጨምርበት ይሄ አልተነሳም ወይም ይህንን ሀሳብ ጨምርበታለሁ የምትለው ነገር ካለ የመጨረሻ እድል ለአንተ እንሰጣለን። በእውነቱ ብዙ ነገር ዳሰናል እና ተጨማሪ ነገር የለኝም። በአጠቃላይ መጀመሪያ ላይ እንደተናገርኩት ምናልባት ሞደርን ኢትዮጵያ ከተጀመረ ጀምሮ ታሪክ እንደሚያሳየን በእኔም እድሜ እንደዚህ አይነት ሰፊ የሆነ ለውጥ ኢንክሉሲቭ የሆነ ለውጥ በሀገራችን ላይ ታይቶ አይታወቅም እና በጣም እድለኛ ነን ይህንን ኦፖርቹኒቲ ማግኘታችን። እንጠቀምበት። ሁሉም በየድርሻው ለሀገሬ ምን ላድርግ what can I do for my country ይበል። አመሰግናለሁ ድሉን ስለሰጣችሁኝ። ታንክ ዩ። ወደ አቶ ሼክስፒር እንምጣ። የመጨረሻ ኮሜንቱን እንሰማለን። ሚዩት ላይ ነው መሰለኝ። አይ ዶንት ኖ ይሰማል? ይሰማል። እኔም በጣም እጅግ ጥሩ ተስፋ ይታየኛል ለኢትዮጵያ። በተለይ ደግሞ ካለፉት ጥቂት አመታቶች በኋላ እጅግ ጥሩ የሆነ ተስፋና ብሩህ የሆነ ጊዜ የወደፊቱ ጊዜ እንደዛ ነው የሚታየኝ። ከዶክተር አብይ ጋር ቅድም ዳንኤል እንዳለው እኛ እውነቱን ለመናገር እድለኛ ነን በህይወት ዘመናችን ይሄንን ለማየት በመብቃታችን። እኔ አብዮት አደባባይ ነው የምለው ወይም መስቀል አደባባይ በሚሉት ቦታ ላይ ያ ሁሉ የተለያየ ሀሳቦች እየተስተናገዱ የተለያየ ሀሳብ ያላቸው ሰዎች ፖሊስ አንድንም ሰው ላይ ሳይተኩስ ያው የደረሰውን የቦምብ አደጋ በስተቀር ምንም አይነት ግጭት ሳይፈጠር ሁሉም የፈለገውን አይነት ባንዲራ ይዞ የፈለገውን አይነት መፈክር ፎቶ ይዞ በአብዮት አደባባይ ላይ እኔ በእኔ ህይወት እንግዲህ በደርግ ጊዜም አልተደረገም፣ በንጉሱም ጊዜ እንደዚህ ነገር አልተደረገም፣ በማንም ጊዜ ማለት ነው። ሰው ለመጀመሪያ ጊዜ እውነትም ነፃ ሆኖ በነፃነት የፈለገውን በግሉ እንዲያውም እንደ ቀልድ አንዱ ሰውዬ ዶክተር አብይ የኢትዮጵያ እግር ኳስ ቡድን ተጫዋቾች እግራቸውን ሁሉ ፍቱልን ምናምን የሚል መፈክሮች ሰው በቃ በልብ ውስጥ ያለውን ነገር ሁሉ ይዞ አደባባይ የወጣበት ሁኔታ ነበረ እና ይሄ ነገር ወደኋላ እንዳይመለስ ይሄ ነገር እንዳይቀለበስ ሁላችንም መጣር አለብን። ይሄ የመደመር የመተባበር የመፈቃቀር ከዛም በላይ ደግሞ ይቅርታ የመደራረግ መንፈስ መቀጠል አለበት። ይሄ ነው ለሀገራችን እጅግ የሚያስፈልገው የነበረው። ይሄንን ነው ደግሞ አተን የነበረው እስከ ዛሬ ድረስ ለረጅም ጊዜ ይሄ መፈቃቀር አንዱ አንዱን ግደለው አንዱ አንዱን ጨርሰው አንዱ በአንዱ ሬሳ ላይ ነው ስልጣን የምትወጣው እንጂ በፊት ይባል ነበር በወያኔ ሬሳ ላይ ነው ዲሞክራቲክ ኢትዮጵያን የምንገነባው። ደርግም ሌሎችን እንደዛ ሲል ንጉሱም እሳቸውን መፈንቅለ መንግስት ሊያደርጉ የነበሩትን ሰዎች እንደዛ አድርገው ሰቅለው እና አሁን ይሄ ነገር እየሄደበት ያለው ሁኔታ እውነቱን ለመናገር ሁላችንም መንከባከብ ሁላችንም በጣም መጠበቅና እንዲጎለበት ማድረግ ነው ያለብን። ምናልባት ደግሞ ይሄ ከዚህ የበለጠ ጥሩ እድል ላናገኝ እንችላለን። ይሄ እድል ከእጃችን እንዳናመልጥ ሁላችንም በንቃት እና በትጋት እንስራ ነው የምለው። ኦኤምኤን ይህን እድል ስለሰጣችሁን በጣም በጣም አመሰግናለሁ።
እኛም በጣም ከልብ እናመሰግናለን። እንግዲህ እንግዶቻችን ዶክተር ብርሃኑ፣ አቶ ዳንኤልና አቶ ሼክስፒርን ስለነበረን ቆይታ በተመልካቾቻችን ስምና በኦሮሚያ ሚዲያ ኔትወርክ ስም ከልብ እናመሰግናለን። መልካም ሳምንት እንመኛለን።